ኬንያ የፕላስቲክ ብክለትን ለመቀነስ ለቤት አገልግሎትና ለንግድ ልውጥ ፕላስቲክ ከረጢት የሚከለክል ህግ እንደ አረፓያን አቆጣጠር በ2017 ይፋ አድርገው የነበረ ቢሆንም ከፕላስቲክ ብክለት ጋር በተያዘ ስታደርገው የነበረው ትግል ውጤታማ የሚባል እንዳልነበር ተገለጸ በመዲናዋ ናይሮቢ ብቻ በየቀኑ 2400 ቶን ደረቆሻሻ ይፈጠራል ከዚህ ውስጥ ደግሞ አንድ አምስተኛው ፕላስቲክ ነው የጉዳዩን አሳሳቢነት በመረዳት የኬንያ ብሔራዊ አካባቢ ጥበቃ ባለስልጣን አሁን ላይ አንድ እርምጃ ወደፊት እየሄደ ያለ ይመስላል ባለስልጣኑ እንደ ተረፈ ምግብ ያሉ ወጋጆችን በላስቲክ ከረጢት ማስወገድ እንደተከለከለም አስታውቋል ከመጋቢት 30 በኋላ ያሉት 9 ቀናት ከተገባደዱ በኋላ የፕላስቲክ ከረጢቶች በገበያ ላይ እንደሚከለከሉም ተናግሯል በአካባቢ ደረጃ ከመኖሪያ ቤትና ከግል ተቋማት የሚመነጩ ቆሻሻዎች ተለይተው በቀላሉ መበስበስ በሚችሉ የቆሻሻ መጠራቀሚዎች እንዲቀመጡ እንደሚደረግም ባለስልጣኑ ገልጿል የአካባቢ ጥበቃ ባለስልጣኑ ሁሉም የመንግስትና የግል ቆሻሻ ማስወገድ አገልግሎት ሰጪዎች ለደንበኞቻቸው ብክለት የሚቀንስ ከረጢቶችን እንዲያቀርቡ መመሪያ መሰጠቱን አስረድተዋል ተንታኞች ለቆሻ አሰባሰብ የሚውለውን ወጪ የሚጨምር እርምጃ መሆኑን መናገራቸውን አፍሪካ ዘግቧል